ዳታቤዛችን as a container SQL serverአችን ውስጥ የተለያዩ multiple databases ሊኖሩን ይችላሉ more than one database at a time and እነዚህ ዳታቤዞች ይሄ ዳታቤዝ specifically land application or land purpose land ስራ ብቻ የምንጠቀመው ሊሆን ይችላል or ደግሞ ብዙ applications ሊጠቀሙት የሚችሉት ዳታቤዝ ሊሆን ይችላል but in a normal circumstance day-to-day life-አችን ውስጥ ምንድነው የሚሆነው ይሄ database it's going to be dedicated for one application ለምሳሌ የኦንላይን ትራንዛክሽን ፕሮሰሲንግ ዳታቤዝ ይሆንና exclusively ለምሳሌ የፋይናንስ ዳታ ብቻ የሚቀመጥበት ዳታቤዝ ሊሆን ይችላል ይሄኛው ደግሞ more human resource data ይሄኛው ደግሞ more ለምሳሌ ሽያጭ ከሆነ ቢዝነሳችን more sales related ቴብሎችን ዳታዎች ስቶር የሚደረጉበት ዳታ ሊሆን ይችላል እንደ ዳታቤዝ ሊሆን ይችላል እንግዲህ እስካሁን እንዳየነው አንድ ዳታቤዝ ውስጥ you can have more than one table adventure works የኛን ኤግዛምፕል ካየነው በርካታ ቴብሎች በአድቬንቸር ወርክስ ሁለቱም ዳታቤዞች ውስጥ አሉ በተለያየ ስኪማ ኦርጋናይዝ ተደርጎ ሎጂካሊ ኦርጋናይዝ ተደርገው ተቀምጠዋል አድቬንቸር ወርክስ ሶ ማይክሮሶፍት ይሄን አድቬንቸር ወርክስ የሚባለውን ዳታቤዝ ለፕራክቲስ ሲሰጠን ዋና ጎሉ ምንድነው ሪል ወርልድ ሲናሪዮን እናንተ ሚሚክ እንድታረጉ or ፕራክቲስ እንድታረጉ ፕላን በማድረግ ነው እንዲሁ ዝም ብለን አንዳንድ ስኪማዎችን ለማየት ያህል የዚህን አድቬንቸር ወርክስ ስኪማን በዋናነት እስካሁንኛ ኩዌሪ ስናደርግ የነበረው ሴልስ ስኪማ ውስጥ ያሉትን ቴብሎች ነው ነገር ግን ደግሞ ፐርሰን ስኪማ ውስጥ የሚያሉትን ስፔሻሊ ፐርሰን በጣም ብዙ ጊዜ ተመላልሰን አይተነዋል ይሄ የሚያሳየው ምንድነው አንድ ዳታቤዛችን ውስጥ ለምሳሌ አድቬንቸር ወርክስ 2019ን ቴብሎቹን ከፍተን ብናያቸው we don't store everything pretty much everything about our customers in a single table persons and ለምሳሌ one way or another way ከአድቬንቸር ወርክስ ጋር ቢዝነስ የሚሰሩትን ካስተመሮች ሻጮች ቬንደሮች ምናምኖች ሊሆን ይችላል ሁሉንም ያካተተ ነው የሚሆነው ሞር ስሙ እንደሚናገረው የሪሌሽናል ዳታቤዝ ማኔጅመንት ሶፍትዌር or relational database management system ሪሌሽንሺፕ ነው የሚፈጥረው ዳታዎች በተለያዩ ቴብሎች ዳታቸው ስቶር ይደረጋል and there is going to be relationship between these tables so you cannot store everything in a single table it's logically and practically impossible to do that ለምሳሌ ስለ ፐርሰን እያወራን አንድ ቴብል ውስጥ if I do like top አንድ ሺህ query ባደርግና ለምሳሌ ይሄንን ቴብል ካየ ነው business entity id person type em definitely this is about an abbreviation for employee vendor ሊሆን ይችላል sales ሊሆን ይችላል any person related information the person ቴብላችን ውስጥ እናደርጋለን name style first name middle name last name ምናምን እያለ demography somehow limited የሆኑ ኢንፎርሜሽኖች ናቸው ለምሳሌ ይሄ ሰው ደሞዙ ስንት ነው የት ዲፓርትመንት ነው የሚሰራው የት አገር ነው የሚኖረው አድሬስ ምንድነው if we store all these informations አንደኛ it defeats the purpose of relational database management software you can't do that አንደኛ practical point of view so now it's not practical so you can't put everything about person in a single table so you need to create a relationship you need to have more than one table database just more than one table ይኖራቸውና you can have a relationship so key fields ይኖራሉ ኮለሞች ሊንክ የሚያደርጉ ቴብሎችን ሊንክ የሚያደርጉ and then you can have like data spread across multiple tables and then when you query or when you try to view data that's when you're going to be introducing ሁለት እና ከሁለት በላይ ሆኑ ቴብሎችን join እያደረጋችሁ
ሳብኩዌሪ ባለፈው እንዳየነው ሌሎች ቴክኒኮችም አሉ እነሱን ኢንትሮዲዩስ ያረጋችሁ ቴብሎችን ጆይን ያረጋችሁ ሴንስ የሚሰጥ ኢንፎርሜሽን ለማውጣት ትሞክራላችሁ ዝም ብዬ አሁን ከዚህ ቴብል ዳታ ሰርች አድርጉና እንደው ፐርሰን ቴብል ውስጥ ያለውን ኢንፎርሜሽን አንደርስታንድ አድርጉ ብላችሁ to be honest it doesn't really make sense right because business entity ID አለ first name last name ምናምን አለ ግን ምንድናቸው ነው ሰዎች ዕቃ ገዝተውናል የትኛውን ክሬዲት ካርድ ተጠቀሙ ኦንላይን ኦርደር ተደርጎላቸዋል ምን ያህል ጊዜ ገዙ የት ነው የሚኖሩት how much did they spend so far እኛ ጋር ምናምን የሚለውን ጥያቄ አይመልስልንም እዚህ ቴብል ውስጥ ያለው ኢንፎርሜሽን ብቻውን በቂ አይደለም but you can join this table with sales table with vendor table you know other tables logically relationship ያላቸው ቴብሎች ውስጥ ቴብሎችን ጆይን በማድረግ you know ሴንስ የሚሰጥ ኢንፎርሜሽን ሴንስ የሚሰጥ ሪፖርት ቢልድ ማድረግ ትችላላችሁ ወደ ኩዌሪውና ሞር ወደ ጆይን እንዴት ወደ ቴክኒካሊቲው ሳልገባ እንዴት ጆይን እናደርጋለን ከአንድ በላይ ቴብሎች ምናምን ወደሚለው ሳልገባ I don't know if you guys remember I gave you a video to watch about these adventure works ምንድናቸው አንደርስታንድ አድርጉት adventure work ምንድነው ዳታው ምን ይመስላል ስኪማዎቹ ቴብሎቹ ምንድናቸው የሚለውን አንደርስታንድ እንድታደርጉ I gave you this YouTube video I don't know if you guys have had a chance you know to look at it but ዝም ብዬ ቴብሎቹን ብከፍታቸውና እንዲሁ ዝም ብለን ብናየው ከዚህ ከቴብል ኔም በፊት ለፊት ያለው ስኪማ ነው ስኪማዎቹን ካያችኋቸው ለምሳሌ ሂውማን ሪሶርስ ስኪማ አለ so every table ሂውማን ሪሶርስ ውስጥ ያሉት ቴብሎች በሙሉ ሞር ሎጂካሊ እዚህ ከሂውማን ሪሶርስ ሪሌትድ ናቸው ሂውማን ሪሶርስ ስኪማ ውስጥ ተቀምጠዋል so ይሄ አንደኛ ከሴኩሪቲ ፐርስፔክቲቭ ሊሆን ይችላል ለምሳሌ ይሄን ዳታቤዛችሁ የምትጠቀሙት human resources sales አቱም you know everybody ይጠቀመዋል ነበር so more ወደ ዲቢኤስ እንገባ እንዴት ነው አክሰስ የምንሰጠው እንዴት ነው አክሰስ ሪስትሪክት የምናደርገው ምናምን የሚለውን እንመለከታለን ግን so putting things in a schema logically እንደዚህ በስኪማ ሰብ ኮንቴነር አድርጎ ማስቀመጥ ቴብሎቻችሁን more adds more security layer so access ስትሰጡ እናንተ ለፐርሰን ስኪማ ብቻ ከሰጣችሁ someone with permission you know to view stuff in a person schema will only have you know access to person schema ውስጥ ያሉትን ቴብሎችን ብቻ ነው የሚያው ለምሳሌ production related ቴብሎችን እንዲያይ የምትሰጡት access read እንዲያረግ write እንዲያረግ access የምትሰጡት ሰው production schema ውስጥ ያሉትን ብቻ ነው ለምሳሌ purchasing ቲማችሁ ሰው query አድርጎ ዳታ እንዲያይ ከፈለጋችሁ you only give him access to purchasing sales ሰዎቻችሁ ለምሳሌ human resource information እንዲያዩ አትፈቅዱላቸው okay they only be concerned about you know sales related information so they can find them in the sales schema so sales schema ውስጥ ደግሞ የተለያዩ ቴብሎች አሉ credit card currency rate ያለ customer sales person header detail order በጣም ብዙ ቴብሎች አሉ so በዚህ መልኩ logically order ተደርገዋል እንግዲህ ሪሌሽናል ዳታቤዝ ማኔጅመንት ሞዴል እንደዚህ ነው ዳታ ስቶር የሚደረገው ለምሳሌ employee it's an entity so employee has multiple attributes so እነዚህን attribute define የምናደርገው በኮለም ነው so ለምሳሌ employee and entity ነው ካለን employee በምን ይገለጻል employee can have a business entity ID employee can have like a social security number or national ID number login ID ይኖረዋል birth date status gender hire date job title እያለ አንድን employee ሊገልጹ የሚችሉ አትሪቢዩቶች በዚህ በኮለም መልክ ይቀመጣሉ and then you can have information about employee stored in employee table okay so here entity ይባላል it's an entity እኛ ኢንተረስትድ ሆነን ዳታ ስቶር የምናደርግ ሪከርድ የምናደርግለት entity ነው ይሄ እነዚህ አትሪቢዩት ይባላሉ or ይሄንን ኤምፕሎይ የሚገልጹ ገላጭ ነገሮች ማለት ነው ኦኬ ኤምፕሎይ በምን ስም አለው መች ተቀጠረ ደሞዙ ስንት ነው ቫኬሽን ምን ያህል ተጠቀመ መቼ ነው ጆይን ያደረገው ካምፓኒውን ምናምን የሚሉ ማለት ነው ኦኬ ለምሳሌ person it's one entity so you can have like a ID ይኖረዋል person type እንዳልኳችሁ employee ከሆነ employee vendor ከሆነ vendor name style ኔሙ ይኖረዋል everything ID email መቼ ነው ዴሞግራፊኩ ምናምን things like that these are like attributes about an entity person is an entity so more ይሄንን ሁላ በደንብ
በደንብ አንደርስታንድ እንድታደርጉ በቀላል የዚህ የዳታቤዝ ውስጥ ያለውን ሪሌሽንሽፕ የትኛው ቴብል ከየትኛው ጋር ይገናኛል፣ ዳታስ እንዴት ነው ጆይን አድርጌ ከአንድ በላይ ቴብሎችን ጆይን አድርጌ ዳታችንን ፕሮፐርሊ ማየት የምችለው የሚለውን በደንብ ለማየት አንደኛ እነዚህን ስኪማዎች ማወቅ ያለባችሁ። እያንዳንዱ ቴብል አትሊስት ነው እንዲህ ስታዩት አንደርስታንድ ማድረግ አለባችሁ። ግን በቀላሉ ይህንን በጣም ሲምፕሊፋይ የሚያደርግላችሁ it's called there's this tool called entity relationship diagram. so እነዚህ ቴብሎች የትኛው ከየትኛው ጋር ሊንክ ይደረጋል፣ የትኛው ከየትኛው ጋር ይያያዛል፣ የትኛውን ጆይን ባደርገው ፉል የሆነ ኢንፎርሜሽን አገኛለሁ የሚለውን ለማወቅ ከፈለጋችሁ you can use this entity relationship diagram or ደግሞ database diagram or ER diagram የሚለውን ተጠቀም ትችላላችሁ። it's basically visual representation of our tables። እዚህ ጋር ያልኳችሁን ቴብሎች ቪዥዋሊ እንዴት ሊንክ ያደርጋሉ የሚለውን ስትራክቸራቸውን ሪሌሽንሺፕ ቢትዊን ቴብልስ ያለውን በዚህ በኢአርዲ ኦር ኢንቲቲ ሪሌሽንሺፕ ዳያግራም ማየት ትችላላችሁ። ሶ ሞር በደንብ ያልነካ ነውና ዝም ብለን ስኪፕ ያደረግነው ኦር በዚህ ቡትካምፕ ማናየው አንድ ኮንሰፕት አለ ኦር አንድ ኤሪያ ኦፍ ሞር ከሲኮል ጋር የሚገናኝ አንድ ኤሪያ አለ። እሱም ዳታቤዝ ሞዴሊንግ ይባላል። እና ሞዴሊንግ እንግዲህ መጀመሪያ ላይ ጎላችንም እንግዲህ ሞር እናንተን ወደ ዲዛይን ሞር ወደ ዴቨሎፕመንት መውሰድ ስላልሆነ የዚህ ቡትካምፕ አላማው ለዛ ብለን በደንብ አልሄድንበትም እንጂ ዳታቤዝ ሞዴሊንግ የሚባል አንድ ትልቅ ራሱን የቻለ ቱሎች አሉት፣ ራሱን የቻለ ሞር ኦፍ ላይክ ዲሲፕሊን እና እንትን አለ ስተዲ ራሱን የቻለ ሴግመንት አለ። ሜቢ ጊዜ ካገኛችሁ አንዳንድ ቪዲዮዎችን ልክላችኋለሁ። 1-2 ሰዓት 3 ሰዓት ቪዲዮ ካያችሁ አትሊስት ቤዚክስ የሆነውን ነገር አንደርስታንድ ማድረግ ትችላላችሁ በራሳችሁ እያምናለሁ እና ልክላችኋለሁ። ሶ በዚህ እንግዲህ ኤንቲቲ ሪሌሽንሺፕ ዳያግራም የኢአር ሞዴል ዳታቤዛችንን የቴብል ስትራክቸራችንን ሞር በዳያግራም ሪፕሬዘንት የሚያደርግልን ሜተድ ነው። ማይክሮሶፍት ሲኮል ሰርቨር ማኔጅመንት ስቱዲዮ ደግሞ ይሄንን ካፓቢሊቲ አለው የማድረግ ማለት ነው። ሶ if you guys expand database diagram so this is first time እንግዲህ ክሬት አላረኩም ይሄ ኤረር ይመጣል። I can simply click OK and I can go to new diagram. Okay, so cannot execute the database principal because the principal DB does not exist. This type of principal cannot be impersonated or you don't have permission. Apparently, permission እያለኝ ነው, but let me try to connect to my other server. ካልሰራላችሁ ዳታቤዝ ፕሮፐርቲ ላይ ነውና እዚህ ጋር ፋይል ጋር መታችሁ እዚህ ጋር ኦነር የሚለውን አያችሁት፣ ኤስኤ አድርጉልኝ admin እና click OK and then you should be fine. Okay, just ownership-ን ነው የቀየርኩት። እስኪ እንደው ከቻላችሁ ከኔ ጋር አብራችሁ ተከተሉኝና you should be able to come to this point። ያልመጣለ እዚህ ጋር ያልደረሰ so entity relationship diagram create ስናደርግ ስቱዲዮ እንግዲህ እንዳልኳችሁ ቪዥዋል ሪፕሬዘንቴሽን ቴብሎቻችን ውስጥ እዚህ አድቬንቸር ወርክ ውስጥ ያሉትን ቴብሎቻችንን ቪዥዋሊ በመካከላቸው ያለውን ሪሌሽንሺፕ እንዴት እንደሆነ በዚህ በኤንቲቲ ሪሌሽንሺፕ ዳያግራም ማየት እንችላለን። እንግዲህ ይህንን ዳታቤዝ ክሬት ያደረጉ ሰዎች ኬርፉሊ ነው ዲዛይን ሲያደርጉት የተለያዩ ዲዛይን ስቴፖችን የተለያዩ ዲዛይን ፌዞችን አልፈው ነው ፋይናሊ እንዲህ ለእናንተ ሞር ለፕራክቲስ እንዲመች ተደርጎ ይሄ አድቬንቸር ወርክስ ዳታቤዝ ማይክሮሶፍት ክሬት ያደረገላችሁ። ሶ የተለያዩ የዲዛይን የዳታቤዝ ሞዴሊንግ ስቴፖችን እና ቴክኒኮችን ተጠቅመው ነው እዚህ ያደረሱት እና እነኛ ደግሞ ይሄንን ኤንቲቲ ሪሌሽንሺፕ ዳያግራምን ዩቲላይዝ አድርገን we can take a look at it. We can take a look at the relationship-አቸው ምን ይመስላል ቴብሎቹ። ለምሳሌ እዚህ ጋር ካያችሁ የቴብሎቹ ስም ነው የሚቀድመው እዚህ ጋር በቅንፍ ውስጥ ደግሞ
የስኪማው ኔም አለ የስኪማዎቹ ለምሳሌ ይሄ ቴብል አድሬስ የሚባለው ቴብል it belongs to person schema actually everything እዚህ ድረስ ያለው person schema ውስጥ ነው ፖል የሚያደርገው ለምሳሌ እነዚህን ሁሉ እንምረጣቸውና you can click on shift ተጭናችሁ የፈለጋችሁትን ፒክ ማድረግ ትችላላችሁ እንደዚህ and then if I add basically what I'm asking management studio is to create an entity relationship diagram ER diagram for these tables እነዚህ ቴብሎች እንዴት ነው ሊንክ የሚያደርጉት እንዴት ነው ሪሌሽንሺፓቸው ምን ይመስላል የሚለውን ነው የሚያሳየው ሶ ሪሌሽንሺፕ ሲባል እንግዲህ አንድ ቴብል ከአንድ ቴብል ጋር ኦር ደግሞ ከብዙ ቴብሎች ጋር ሪሌሽንሺፕ ሊኖረው ይችላል እና እነዚህ ሪሌሽንሺፖች በዚህ በኢአር ዳያግራም ማየት እንችላለን ሶ አይ ቲንክ ላሳንሰው ነው you know what let me just remove everything እዚህ ጋር አለውና so that we can take a look at it ለምሳሌ country region የሚባል ቴብል አለ bill of materials AW version እነዚህ ሶስቱን ቴብሎች ስታያቸው do you guys see any kind of like relationship represent የሚደረገው በዚህ ነው በዚህ ሊንክ ሲኖር ሁለት ቴብሎች ሪሌሽንሺፕ ሲኖራቸው አንደኛ ኮመን ፊልድ ይኖራቸዋል ኮመን ኮለም ይኖራቸዋል ለምሳሌ ቢዝነስ ኤንቲቲ አይዲን ካያችሁት ቢዝነስ ኤንቲቲ ኮንታክት ውስጥም አለ ቢዝነስ ኤንቲቲ ቴብል ውስጥም አለ can you guys take አያችሁት ቢዝነስ ኤንቲቲ አይዲ and ለምሳሌ ቢዝነስ ኤንቲቲ ኮንታክት ቴብል እና ኮንታክት ታይፕ ሁለቱም ሊንክ ይደራረጋሉ ሊንክ የሚያረጋቸው there is a common field a common ኮለም አለ ማለት ነው ሶ ለምሳሌ እነዚህ ሁለቱን ሊንክ የሚያረጋቸው ምንድነው ከብዙ ቴብሎች ጋር ኮንታክት ሊንክ ያደርጋል ለምሳሌ ከቢዝነስ ኤንቲቲ ጋር ከራሱ ጋር because there is business entity ID here እዚህ ጋርም አለ and ይሄ ቴብል አሁንም ደግሞ ከአድሬስ ቴብል ጋርም ሊንክ ያደርጋል I'm sure it's through address type is there address type ከምን ጋር address type ID address ID yep address ID ጋር ሊንክ ያደርጋቸዋል and then you also have address type ID ከዚህ ቢዝነስ ኤንቲቲ አድሬስን እና አድሬስ ታይፕን ሊንክ የሚያደርግ ማለት ሶ እነዚህ ለምሳሌ እንትን በፐርሰን ስኪማ ውስጥ ያሉ I think I can I ማሳነስ አልችልም think view ለማድረግ ብቻ ነው try to okay I think እንደዚህ ማድረግ ይችላል yep ኮንትሮልን ተጭናችሁ ማውስ ካላችሁ ማውዛችሁን scroll ማድረግ ትችላላችሁ in and out and then you guys should be able to ማሳነስም ማስተለቅም ትችላላችሁ so እነዚህ ቴብሎች ካያችኋቸው ምንም አይነት ሪሌሽንሺፕ የላቸውም ከምንም አይነት ከሌሎች ቴብሎች ጋር ማለት ነው ግን እነዚህ ሪሌሽንሺፖች በምንድን ነው የሚገለጹት what is the relationship ራሱ ምንድን ነው የሚለውን እስኪ ዲስከስ እናድርግ ለምሳሌ if you want to know ከስተመራችሁና exactly ከስተመራችሁ ከአንድ በላይ ሲቲ ሊኖር ይችላል አይችልም so ከስተመር ካላችሁ አንድ ሲቲ ፕራይመሪ ሬዚደንስ ከሆነ ስቶር የምታደርጉት ዴፊኒትሊ አድሬሱ አንድ ብቻ ነው ሊኖረው ይችላል ከአንድ በላይ አድሬስ ሊኖረው አይችልም ሲቲ ከአንድ በላይ ሲቲ ሊኖር አይችልም so ይሄን ሪሌሽንሺፕ ምን እንለዋለን አንድ ሲቲ one to one okay many to many one to many እስኪ ደግሞ እንደው yes one person could have many kids or children ብዙ ለምሳሌ አንድ ካስተመር ብዙ ቃል ሊገዛ ይችላል ኦኬ አንድ ካስተመር ብዙ ቃል ሊገዛ ይችላል yes one to many relationship okay ጸጋይ እሺ አንድ ክፍል ውስጥ አንድ አስተማሪ ብዙ ተማሪዎች ይኖሩታል oh yeah one teacher might have like multiple students okay yep exactly so let me give you this wonderful article because this is not like one now የዚህ ትምህርት የዚህ እንትናችን አላማ ስላልሆነ let me give you slack ላይ አንድ ሊንክ ላድርግላችሁና ፕሊዝ በደንብ አድርጋችሁ እስከ ነገ ድረስ እስከ ሮብ ድረስ የዚህን አርቲክል እንትን አንደርስታንድ አድርጋችሁ ልዩ ስላክ ላይ አድርጌዋለሁ ስለ ሪሌሽንሺፕ ኢን SQL has complete እንትን አለው
ዲስክሪፕሽን ምን እንደሚያስፈልጋችሁ ኤቭሪቲንግ ኦኬ ሶ እኔ እዚህ ጋር መጣሁበት ምክንያት ምንድነው my plan was not to discuss about database modeling or relationships like entity relationship ና ማውራት አልነበረም so የኔ ምንድነው ስለ join ልመጣ ስለሆነ ከአንድ በላይ የሆኑ ቴብሎችን join ላድርጌ ዳታ ፌች ማድረግ ስለምፈልግ I think you know it only makes sense you know at this point to discuss about relationship between tables ለምሳሌ እዚህ ጋር ለምሳሌ ስለ አንድ ሰው ለምሳሌ ቢዝነስ ኤንቲቲ አድሬስ አለ it's under person schema and you have address full address አላችሁ ለምሳሌ ቢዝነስ ኤንቲቲ አድሬስን እና አድሬስ ቴብልን join ላድርግ ብትሉ definitely you can do it using common field called address id but the information might not be like full ላይሆን ይችላል ከሁለቱ ቴብሎች የምታገኙ so you have to add another table ለምሳሌ address type ይሄ address ምንድነው is it a residential ወይ business ነው ወይ ምንድነው የሚለውን address type understand ለማድረግ ሌላ additional table introduce ማድረግ ሊኖርባችሁ ይችላል join ውስጥ ማለት ነው እነዚህ እናያቸዋለን አሁን more entity relationship diagram ER እንዲሁም በቴብሎች መካከል ያለን ሪሌሽን በኤንቲቲዎች መካከል ያለን ሪሌሽንሺፕ አንደርስታንድ ለማድረግ ፕሊዝ you know spend some time on የሰጧችሁ ሊንክ ላይ